ሰላም ሰላም ለናችሁ ዲዚ ቻናል ተከታታዮች እንኳን ወደዚህ ቻናል በሰላም መጣችሁ ቦይዝ ባላሎ ዲዚ ቻናል ዲስኮናችሁ ሰብስክራይብ ማድረግ እንዳትረሱ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ስለ PayPal account ነው ዛሬ ይዤላችሁ የመጣሁት PayPal account ኢትዮጵያ ውስጥ ያለውን ሁኔታ ከPayPal support team ጋር ባደረኩት conversation አጭርና ግልጽ የሆነ ነገር ነው የምነግራችሁ ቪዲዮው እንደምታዩት እንግዲህ በጣም አጭር ነው እና እንድታቆ ስለመፈልግ ነው ያው ተዋሽታችሁ ይሰራል ምናምን ብለዋችሁ የሚሉ እንትኖች ስላሉ ነው የሚሉ ቪዲዮዎችን ምን አይቼ ስለማቅ ነው ስለዚህ ግን ጋይስ ዛሬ ያለውን ነገር ነግራችኋለሁ ወደ ቪዲዮ እሺ እንግዲህ ጋይስ እንደምታዩት እንግዲህ PayPal message center ቀን እንደምታዩት እንግዲህ ኦክቶበር 5 ማለት ትላንትና ነው ዛሬ ኦክቶበር 6 ነው ትላንትና አዋርቻቸው በኢሜል የመለሱልኝ ነገር ነው እንግዲህ ባጭሩ ነው የማሳያችሁ ምንም ሌላ ነገር አላበዛባችሁ የራሴን ኢሜል አካውንት ነው ያስገባሁት ሲቀጥል ደግሞ ያደረኩት የኢትዮጵያን ቁጥር የራሴን ስልክ ቁጥር አስገብቼ ነበር ቬሪፋይ ያደረኩት ኢሜሉም ስልኩም ቬሪፋይድ ሆናል ነገር ግን ኢትዮጵያ ውስጥ ያለው ነገር እስቲ እንዴት ነው ብዬ ጠይቄያቸው ነበር ሄይ ዴር እና ይሄው ያለው ነገር አንብቡት እንግዲህ ጠየቀዋቸው ነገር እዚህ ጋር አለ ማለት ነው ቦይዝ ባላለው ዩቲዩብ ቻናል አለኝና ጥያቄ ጠይቄ ስለነበረ ይሰራሉ የማይሰራም ብያቸው ነው የጠይቀዋቸው ሪሲቭ ማድረግ ፔመንት መላክም እንዲሁም ደግሞ ዊዝድሮ ማድረግም ይቻላል ወይ ብዬ ነበር የጠየቀዋቸው እንግዲህ መልሳቸው ይሄ ነው I understand that you want to use your account to receive payments ይላል payment ለመቀበል አካውንቱን እንደምትፈልጉት እንደፈለከው እናቃለን ግን ያሉ ያሉት at the same time it looks like your PayPal account in Ethiopia is unable to use our service to receive payments በቃ አለቀ ማለት እዚህ ጋር ያበቃል PayPal account ኢትዮጵያ ውስጥ አይሰራም ማለት ነው ምክንያቱም እንደነገርኳቸው ማለት ኢትዮጵያ ውስጥ ባለፈው ብያቸዋለሁ ስማቸው ነው እንጂ ኢንተርናሽናል የሚለው ኢንተርናሽናል የሆነ ባንክ የለም ኢቨን ኤቲኤማችን ላይ ራሱ አይታችሁ ከሆነ ቫሊድ ኦንሊ ኢን ኢትዮጵያ ይላል እላዩ ላይ ማለት ነው ስለዚህ ኢንተርናሽናል የሆነ ባንክ ስለሌለ አሁን ባለንበት ሁኔታ ማለት ነው አሁን ባለንበት ሁኔታ ኢንተርናሽናል የሆነ ባንክ ስለሌለ PayPal አካውንት ኢትዮጵያ ውስጥ አይሰራም ማለት ነው ጋይስ ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር እንዳትጭበረበሩ እንዳትዋሹ ለሌላ ጊዜ ማለት ነው ግን ሌሎች ሜቶዶች ተጠቅማችሁ ማውጣት ትችላላችሁ VPN መጠቀም ትችላላችሁ ምናምን እና ሌላ አፖችን ለምሳሌ ቴክስት እንዲልኩላችሁ የሚያስፈልግ አፕ አለ እሱንም ነግራችኋለሁ ካስፈልጋችሁ ማለት ነው በጣም PayPal አካውንት መጠቀምና ብር ማግኘት የምትፈልጉ ከሆነ ማለት ነው አሁን ባለንበት ሁኔታ ግን PayPal አካውንት ኢትዮጵያ ውስጥ አይሰራም ቪዲዮውን ስለተከታተላችሁልኝ ከልብ አድርጌ አመሰግናለሁ ይመቻችሁ